ጀመርከው ዲ መግለጫ አይደለም ይሄ ገብታል ያህን አንቀጥላልን አሁን እንግዲህ ዛሬ ምን ሰጣችሁ መግለጫ እዚህ ሐዳዊ ፍርአት ጋር ያለን ጦርነት እንደምታወቀው አሁን ለኛ ማናትስማ ሽሬ አይደለችም አክሱም ገብተናል አሁን አክሱም ግጥም አርገን ይዘናታል አክሱም በእኛ ቁጥጥር ግን ያለችው ድማ አንድ ነፋሪት ነበረች ክልክል ያለች የሚሰራት የሚያረጋት ያሳጣት ቂጣ ፈቅቅ ያረገች መታ ተፈልገ ነበር ለቂጣ ጨመርንላት እኮ አሁን መረት ገባች እኮ ወደቀች እኮ እሷ ወድቀች ሰው የራሱ በፓራሽት ዙር ብሎ ወደቀ ጎንደር የደረሰው መስለት እዛው እኛ ስር ሞተ ወደቀ እሱ ራሱ ይዘለቁ ይጠቀምርንላት እኮ ምንድን ማወራኔ ማወራውን አቅም እኮ ምን አባቱ